በአማራ ክልል በኤሌክትሪክ ኃይል እየተስተዋሉ ባሉ ችግሮች ዙሪያ የክልሉ መንግስት ከፌዴራል የኤሌክትሪክ ኃይል ስራ አስፈጻሚዎች ጋር በዝርዝር ተወያይቷል። በዚህ የውይይት መድረክ በክልሉ የኤሌክትሪክ ኃይል አቅርቦት ችግርም፣ የአገልግሎት አሰጣጥ ችግርም፣ የመልሶ ግንባታ ችግሮችና የግብዓት አቅርቦት ውስንነት የሚሉት የውይይቱም አንኳር አጀንዳዎች ናቸው። በክልሉ የሚገኙ ዩኒቨርሲቲዎች ፕሬዝዳንቶች፣ የተለያዩ የኢንዱስትሪ የስራ ኃላፊዎችና ባለቤቶች፣ የከተማ አስተዳደር ከንቲባዎችና የዞን አስተዳዳሪዎች በውይይቱም ተሳትፏል። በውይይቱ የተነሱ ችግሮችንና የተሰጡ ምላሾችን የአማራ ቴሌቪዥን አጠናቅሯቸዋል። በክልላችን ወደ 25 የሚሆኑ የኃይል ማከፋፈያ ጣቢያ ወይም በእንግሊዝኛ አጠራር ሰብስቴሽን የሚባሉ አሉ፣ በሁሉም ሪጅኖች ማለት ነው። ከነዚህ ሪጅኖች ውስጥ ብዙዎቹ በደርግ ጊዜ የተሰሩ እና 66 ኪሎ ቮልት የኃይል መጠን ይዘው የሚገኙ ናቸው። መስመራቸውም በከፍተኛ ሁኔታ ያረጁ ናቸው። ሰብስቴሽኖች ወይም የማከፋፈያ ጣቢያዎቹም በጣም ያረጁ ናቸው። ከማርጀት ጎን ለጎን አንዳንዶቹ ደግሞ አነስተኛ ኪሎ ቮልት ይዘው ያሉ በመሆኑ አሁን ዘመኑ የሚጠይቀውን ኃይል ለማስተናገድ እጅግ ከፍተኛ ፈተና ውስጥ የወደቁ ናቸው። አንዳንዶቹ የኃይል ማከፋፈያ ጣቢያዎች በሚገርም ሁኔታ እስከ 80 ድረስ እንትን የተጫነባቸው ናቸው። 9 ወረዳና ከዚያ 10 ወረዳ ድረስ የሚያስተናግዱ ናቸው። አንዳንድ ማከፋፈያ ጣቢያዎች ለምሳሌ ያቀስታ በደቡብ ወሎ ዞን የሚገኘው የአቀስታ ማከፋፈያ ጣቢያ ከ9 በላይ ወረዳዎችን ምናልባትም 10ና እንደዚያ አካባቢ ወረዳዎችን ኃይል የሚያከፋፍል ነው። ይህ በመሆኑም ወጪ መስመሮቹ ከ85ና ከዚያ በላይ የሆኑ ማከፋፈያ ጣቢያዎች በክልላችን በመኖራቸው ከፍተኛ የኃይል አቅርቦት ላይ ከፍተኛ ችግር እየገጠመ ያለበት ሁኔታ ነው ያለው። የኮምቦልቻ ቁጥር 2 ማከፋፈያ ጣቢያ ከአቅም በላይ የሆነ ምናልባትም 200 ምናምን ሜጋዋት ሾርቴጅ ያለ በመሆኑ በአሁኑ ጊዜ በክልሉ ውስጥ በወረፋ ኃይል እንዲያገኝ የተደረገበት ሁኔታ ነው ያለው። 22 ሜጋዋት እጥረት አለበት፣ ይሄ የኮምቦልቻ ቁጥር 2። ስለዚህ በወረፋ 4 ማከፋፈያ ጣቢያዎች በዚህ ምክንያት በወረፋ እንዲገቡ ተገደዋል። በአቅራቢያቸው የኃይል አቅርቦት የሌላቸው የክልላችን 4 ወረዳዎች እስካሁን ድረስ የኤሌክትሪክ ተጠቃሚ አልሆኑ በክልል ውስጥ። እንግዲህ እዚህ ላይ ልብ ማለት የሚገባን መንግስት ከወረዳ ዋና ከተሞች አልፎ ለገጠር ቀበሌ ማዕከላት የኤሌክትሪክ አገልግሎት ተደራሽ ለማድረግ እየተንቀሳቀሰ ባለበት በአሁኑ ወቅት የወረዳ ማዕከላትና ሌሎች የወረዳ ህዝቦች አጠቃላይ ከኤሌክትሪክ መስመር ከኤሌክትሪክ አገልግሎት ተጠቃሚ አይሆንም ብሎ ማለት ምን ያህል የህዝብ የፍትሐዊነት ችግር ጥያቄ እንደሚያስነሳ ማንም መረዳት ይሳነዋል ብሎ መናገር ያስቸግራል። ከዚያ አኳያ የኤሌክትሪክ ኃይል አቅርቦት ይህን ችግር ለመፍታት ባለፉት 10 ዓመታት በክልሉ ውስጥ ምንም አይነት የኃይል ማከፋፈያ ጣቢያ አልገነባም። ባለፉት 10 ዓመታት አለመገንባት ብቻ ሳይሆን እንገነባለን ተብለው የታሰቡ ወደ 8 የሚሆኑ የሻውራ፣ ዳንግላ፣ ወልዲያ፣ ኮምቦልቻ፣ ደጀንና ቡሬ፣ ፍኖተ ሰላም ያሉ ይሰራሉ ተብለው ተይዘው የነበሩትም የውሃ ሽታ ሆነው ቀርተዋል። ምንም እንቅስቃሴ ያልተደረገባቸው። በዚህ ምክንያት በክልሉ ውስጥ ከፍተኛ የኃይል መቆራረጥ ችግር እንዲሆን ተደርጓል ማለት ነው። አንዳንድ ጊዜ በአንዳንድ ሰብስቴሽኖች ላይ የማሻሻያ የተደረገላቸው ሰብስቴሽኖች ጭምር ለኢንዱስትሪ ፓርክ እንዲውሉ በመደረጋቸው ምክንያት ለህብረተሰቡ የኤሌክትሪክ አገልግሎት ተደራሽ እንዳይሆኑ ከፍተኛ እንቅፋት እየሆነ ያለበት ሁኔታ አለ። ይህን ችግር በብቃት መመለስ ባለመቻላችን በቅርቡ በደብረ ታቦርና በወልዲያ ዩኒቨርሲቲ ተማሪዎች የኃይል መቆራረቱ ምክንያት በማድረግ ረብሻ በማስነሳት ዩኒቨርሲቲዎች ላይ ህንፃ ሰባብረዋል። በመብራት ኃይል ምክንያት ብቻ ሌላ ምክንያት ሳይኖር ሌሎች ዩኒቨርሲቲዎችም ይህን ተመሳሳይ እድል እንዳይገጥማቸው ምንም ዋስትና የለንም። በተለይ ደግሞ አሁን በቅርቡ በክልላችን 3 ዩኒቨርሲቲዎች ስራ ይጀምራሉ ተብሎ ይጠበቃል። መንግስትም በሚዲያ አናውንስ አድርጓል። እስካሁን ድረስ ወደ እነዚህ 3 ዩኒቨርሲቲዎች የኃይል አቅርቦት አልተዘረጋም።
ይሄ የሆነበት በአቅራቢያቸው አስተማማኝና በቂ ኃይል ባለመኖሩ ዳባት ላይ ለዳባት ዩኒቨርሲቲ ለሰሜን እዚያ ላለው ለደባርቅ ዩኒቨርሲቲ ለማስገባት ዳባት ያለው ኃይል አይችልም ሰብስቴሽኑ ተብሎ ምላሽ ተሰጥቷል። እንጅባራ ላይ ያለው ዩኒቨርሲቲ አሁን ዳንግላ ላይ በቅርበት ይሰጣል ተብሎ የሚገመተው ኃይል የለኝም በማለቱ ምክንያት ዩኒቨርሲቲው ምንም ኃይል እያገኘ አይደለም፣ ባዶውን ዝም ብሎ ሜዳ ላይ ቆሟል። በተመሳሳይ በቱላው ላይ አካባቢ ያለው ያቀስታ ቅድም ያልሁት ከዘጠኝ በላይ ወረዳዎች የሚያስተናግድበት አካባቢ ስለሆነ ወረፋ ሌሎችንም ወረፋ የገቡበት ቅድም ያልሁት ሜጋዋት እጥረት ያለ በመሆኑ ዩኒቨርሲቲው ምንም አይነት መስመር ያልተዘረጋለት መሆኑን ለማንሳት ነው የምፈልገው። ስለሆነም የክልሉ መንግስት አሁን ሌሎች አዳዲስ ኢንዱስትሪያሊስቶች ወደ ክልሉ እንዲመጡ ለመጋበዝ የሚያስችል ምንም ወራልም ብቃቱም ዝግጅነቱም የለውም። በዚህ ጉዳይ ደፍሮ ባለሀብቶችን ኑና ምቹ ሁኔታ አለ ብሎ ለመናገር የሚያስችል ሞራል የለውም። ይሄ ብቻ ሳይሆን ያሉትንም ማስተናገድ ባለመቻሉ ብዙዎቹ ኢንዱስትሪያሊስቶች በከፍተኛ ኪሳራ ውስጥ ያሉበት ሁኔታ ያለ መሆኑን መረዳት ተገቢ ነው። በተለይ ደግሞ የኃይል ማከፋፈያ ያልተገነባላቸውና በአካባቢ በቂ ኃይል የሌላቸው የደብረ ታቦርና የእንጅባራ የመሳሰሉ የዞን ከተሞች ሌሎች ከተሞች ሲለሙ በተራቸው ትለማላቸው ተብለው የተወሰነባቸው ይመስላል። ባለሀብት ማይጎበኛቸው አካባቢዎች ናቸው ደብረ ታቦርና እንጅባራ። በአካባቢው ምንም ኃይል የሌለ በመሆኑ ሌሎች ከተሞች ሲለሙ ከዚያ በኋላ ተራችሁን ጠብቃችሁ እናንተ ትለማላችሁ የተባሉ ይመስላሉ። እና ይሄ ጉዳይ በአጽንኦት ልንመለከተው የሚገባ መሆኑን ነው በእኛ በኩል የምንረዳው። በአማራ ክልል ውስጥ የኃይል አቅርቦት ችግር የለም ተብሎ የሚነሳበት አካባቢ ከደብረ ማርቆስ በስተቀር መረጃ የለኝም። እስካሁን ድረስ የደብረ ማርቆስ ሰብስቴሽን ብቻ ነው ኃይል የለም ተብሎ ምላሽ ያልተሰጠው ለባለሀብቶች። በሌሎች በሁሉም አካባቢዎች አዲሶቹ አሁን የተገነቡትም ነባሮችም በከፍተኛ ሁኔታ መጨናነቅ ላይ ያሉ መሆኑን ነው የሚነሳ። እንግዲህ አንድ ማንኛውም ተቋም የተጣለበትን ኃላፊነት በብቃት ለመወጣት መጀመሪያ የተቋሙ አደረጃጀትና የሰው ኃይል ወሳኝ ሚና ይኖራቸዋል ብለን በእኛ በኩል እናምናለን። ከዚያ አኳያ አደረጃጀቱ ይህ አሁን ያለውን ለመያዝ የራሱ ታሪክ ይኖረዋል። በእኛ እምነትና አብዛኛው ሕዝብ እንደሚለው ግን የሚያሰራ አደረጃጀት አይደለም ብሎ ይተቸዋል። የአገልግሎት ዘርፉ ለምሳሌ ከነዚህ አኳያ በክልል ደረጃ ይህን አገልግሎት ዘርፍ የሚያስተባብር አስተባባሪ ባለመኖሩ የአማራ ክልል በእያንዳንዱ ጉዳይ ላይ ችግሮችን ለመነጋገር ደሴ ጋር፣ አዲስ አበባ ሪጅን ጋር አዲስ አበባ ከተማ ሄዶ የደብረ ብርሃንን፣ እንደገና ደግሞ ባህር ዳር ጋር የሌሎችን አካባቢዎች፣ እንዲሁም በተወሰኑ ወረዳዎች ደግሞ አፋር ጋር ለመነጋገር ተገዷል። ስለዚህ ይህ አደረጃጀት በአንድ ችግር ላይ ችግሮችን እንኳ አጣጥሞ ለመጠቀምና በአጠቃላይ ያለውን ሪሶርስ በብቃት ለመጠቀም ለመደጋገፍም ለክልሉ አመራር አመቺ ያልሆነበት ሁኔታ አለ። ምንም የስራ አስተባባሪ የላቸውም። እነዚህን የሚያስተባብረው ክልሉ ጋር የክልሉን አቅም ለመጠቀም በሚያስችል አግባብ የተደራጃለን የሚል ትችት አቅርበን በዚህ ጉዳይ ላይ ተስማምተን ነበር፣ ምላሽ አላገኘም። ሁለተኛም በክልሉ ሰፋፊ ሪጅኖች አሉ። ለምሳሌ የሰሜን ምዕራብ ሪጅን ከመተማ ወይም ከበየዳ አንስቶ እስከ ደጀን ድረስ በዚህ እስከ ቤንሻንጉል ጉባ ድረስ አንድ ሪጅን ነው የሚያስተዳድረው። አንድ ሪጅን የክልሉን መብራት ኃይል የለም የሚለውን መልስ ለመስማት አንድ ግለሰብ ከበየዳ እንኳ መብራት አልገባበትም፣ ከመተማ ተነስቶ እስከ ባህር ዳር ድረስ፣ ከደጀን ተነስቶ እስከ ባህር ዳር ድረስ፣ ወይ ደግሞ ከሰቆጣ ተነስቶ ደሴ ድረስ እንዲሄድ ይገደዳል። ስለዚህ ይህን ጉዳይ ሪጅኑ የሰፋ በመሆኑ በቅርበት ለህብረተሰቡ አገልግሎት ተደራሽ ለማድረግ ሪጅኖች እንዲከፋፈሉ ተስማምተን ነበረ። እስካሁን ድረስ ይህም ተግባራዊ ባለመሆኑ ከፍተኛ ችግር ውስጥ ወድቀናል። ለትራንስፎርመር፣ ለቆጣሪ፣ ለኤሲ እና ለሌሎች ግብዓቶች ከፍሎ ህብረተሰቡ 7 ዓመትና ከዚያ በላይ ይጠብቃል። አንዳንዱ 10 ዓመት ነው። ይሄ ደግሞ አሁን ላይ የተለመደ የኤሌክትሪክ ኃይል ቢሮክራሲያዊ የተለመደ በቃ አሰራር ሆኗል። አሁን ኖርማል አሰራር ዝም ብሎ እንደ ችግር የማይቆጠር ነው። ስለዚህ ይሄ በጣም እጅግ በጣም የከፋ
ደረጃ ላይ የደረሰ መሆኑን መገንዘብ አስፈላጊ ነው ብዬ ነው። ይሄን ችግር ለመፍታት ህብረተሰቡ ቢቸግረው ሜቴክ ላይ የትራንስፎርመር ግዢ በቀጥታ ለመግዛት መፍትሄ አስቀምጠን ነበር። የትራንስፎርመር ችግር አለ ተብሎ ስለታሰበ ከሜቴክ በቀጥታ ሄደው ትራንስፎርመር ለአንድ አመት ዋስትና ጋራንቲ ይዘው ከገዙ በኋላ ሜቴክ ዋስትና ቢሰጣቸው ለአንድ አመት ነው። ኤሲ የለም ወይ ደግሞ ስሪ ፌዝ ቆጣሪ የለም በሚል ደግሞ ከአንድ አመትና ከሁለት አመት በላይ ተቀጡ። ዋስትናቸውም እንደገና የተሰጣቸው ዋስትናም ያላግባብ የሚራዝምበት እንትን ማነው ከጥቅም ውጭ የሚሆንበት ሁኔታ በክልላችን ተስተውሏል። ይሄ ደግሞ ከፍተኛ የሆነ ማህበራዊ ቀውስ እየፈጠረ ይገኛል። ገንዘቡን ከማስያዛቸው በላይ ለቀጣይም ዋስትና እያጡ በከፍተኛ በመንግስት ላይ ከፍተኛ ብሶት እያሰሙ ያሉበት ሁኔታ እንዳለ ለማንሳት ነው። በአጠቃላይ በአሁኑ ጊዜ በክልላችን በትራንስፎርመር፣ በቆጣሪ፣ በኤሲ እና በመሰል ግባቶቹ ባለመኖራቸው ገንዘብ ከፍለው ለዚህ ሁሉ ገንዘብ ከፍለው አምስት ዓመት ከፍተኛው ደግሞ 8 እና 7 ዓመት ድረስ የሚጠብቁ 1441 ግለሰቦች አሉ። 40 ብር እና ከዚያ በላይ የማስገመቻ ተብሎ ቅድሜ ክፍያ ወረፋ ተመዝግበው የሚጠብቁት እንዲያውም እንዳትመዘገቡ ተከልክሎ አጠቃላይ ሲደመር ወደ 16395 የሚሆኑ ህብረተሰብ ክፍል ወረፋውን በመጠበቅ ላይ ይገኛል። በክልል ውስጥ እንግዲህ አንድ ከተማ ትራንስፎርመር ሲቃጠል ለመተካት ያለው ውጣ ውረድ እጅግ በጣም የሚዘገንን ነው። 2 ዓመት፣ 1 ዓመት፣ 3 ዓመት ይጠብቃል። አንዳንድ ከተሞች ትራንስፎርመር ሲቃጠልባቸው ሌላ ተለዋጭ ትራንስፎርመር ለማግኘት በጨለማ እንዲኖሩ ብዙ የህብረተሰብ ክፍሎች ተገደዋል። እዚህ እኛ ቢሮ ውስጥ በቀን ከሚመጣው ባለጉዳይ ውስጥ 80% የኤሌክትሪክ ችግር ነው። 80% የኤሌክትሪክ ችግር ነው። አነስተኛና ዝቅተኛ መስመሮችን መልሶ የሚገነባ የተደራጀ ኃይል በሪጅኖች ደረጃ የለም። ይህ ባለመሆኑ በብዙ አካባቢዎች መብራት አንድ ጊዜ በርቶ ብልጭ ብሎ ከተረከቡ በኋላ ተመልሶ ሲወዳደቅ መልሶ የሚገነባ ኃይል ባለመሆኑ ምክንያት እንደወደቀ የቀረ የመንግስት ሀብት ብዙ ነው። አንዳንዶች 7 ወር 8 ወር፣ አንዳንዶች 1 ዓመትና ከዚያ በላይ 2 ዓመት መብራት የተቋረጠባቸውን አካባቢዎች ማንሳት ጥሩ ነው ብዬ አስባለሁ። ለአብነት አሁን ምስራቅ ጎጃም ቢቡኝ የሚባል ወረዳ ወረዳ ዋና ከተማ ድጓ ጽዮን እና ሌሎች በወረዳ ውስጥ የገቡ የቀጠና ከተሞች መብራት ከተቋረጠባቸው ብዙ ጊዜ ሆኗቸዋል። እነሴና ሳር ምድር የሚባለው ወረዳ መርጦ ለማርያም ከተማ እና የወረዳው ከተማና ሌሎች አካባቢዎች መብራት የሚቆራረጥባቸው ጊዜዎች ብዙ ናቸው። ሁለት እጁ እነሴ ላይ ሰዴ፣ ሌሎች 2-3 ከተሞች ከፍተኛ ችግር ውስጥ ነው ያሉት። በአዊ ዚገ የሚባለው ወረዳ 2 ዓመት ምናምን አካባቢ ተቋርጦ አሁን በቅርቡ እልባትን ለማግኘት እንቅስቃሴ ያለ ነው። ከፍተኛ ጊዜ የወሰደ ችግር ነው። አየህ ጓጉሳ የሚባለው ወረዳ እና አንከሻ የሚባለው ወረዳ፣ ሁለቱ ወረዳዎች በከፍተኛ ቀውስ ውስጥ ያሉ ናቸው። በዚህ ምክንያት ጓንጓ በተመሳሳይ ከምዕራብ ጎጃም ቋሪት፣ ደጋዳሞት፣ ይልማና ደንሳ፣ ወንጂ ቆለላ፣ ሜጫ የሚባሉ ወረዶች በከፍተኛ ችግር በአጠቃላይ በነገራችን ላይ ይሄ ምዕራብ ጎጃም የሚባለው ዞን በኤሌክትሪክ ኃይል አቅርቦት ውስጥ በክልላችን የወልዲያና የምዕራብ ጎጃምን ያህል ከፍተኛ ቀውስ የሚደርስበት የለም። ሰሜን ጎንደርም አለፋ፣ በለሳ ወረዳዎች ሁለቱም እና ጭልጋ ወረዳ በከፍተኛ ችግር ውስጥ ያለ አካባቢ ነው። በደቡብ ጎንደርም ደብረታቦር ከተማን፣ ታች ጋይንት የሚባሉ ወረዳዎች ተመሳሳይ ችግር ያለባቸው አካባቢዎች ናቸው። በዚህ ምክንያት ሰሜን ወሎም ቡግና የሚባለው ወረዳ፣ ደቡብ ወሎ ደግሞ የምዕራብ ሪጅ ወረዳዎች የሚባሉት 11ና 12 የሚባሉ አካባቢ ያሉ ወረዳዎች በዚህ ውስጥ ያሉ ችግሮች ናቸው። ይህን ችግር በፍጥነት ተረድቶ በየአካባቢ የተደራጀ ኃይል ኑሮ ችግሩን በፍጥነት የሚቀነበስ ባለመኖሩ አንዳንድ አካባቢዎች ላይ ደግሞ ምን መጣ አሁን ይህን ችግር ይህን ምክንያት በመጠቀም የቴክኒክ ጉዳይ ነው ብለው ለምሳሌ እዚህ ምዕራብ ጎጃም ጎንጅ ቆለላ አካባቢና አዴት አካባቢን ያደርጋሉ። ባለሙያዎች የራሳቸው እንትን ያለባቸው ባለሙያዎች የሆነ እንትኑ ይዘጋሉ። ለሆነች ከተማ ብቻ ወፍጮ ይሰጡና የህብረተሰቡ ወደዚያች ከተማ ብቻ ሁለት አንድ ቀን ህዶ ተጉዞ እንዲያስፈጭ የሌላው አካባቢ እንዳይፈጭ፣ ካልሆነ ደግሞ ሌላ መደለያ ገንዘብ ለመቀበል የሚጠቀሙበት ሁኔታ ተፈጥሯል። በዚህ ችግር ምክንያት ባለቤት ባለመኖሩ ይሄ ሪጅን ከሌሎች ጋር ከትግራይ ጋር በ230 ኪሎ ቮልት ትራንስሚሽን ላይ ይገናኛል።
ካፋር ጋር በ230 ኪሎ ቮልት ትራንስሚሽን ይገናኛል። ከኦሮሚያ ጋር በ400 ኪሎ ቮልት ትራንስሚሽን ላይና በ230 ኪሎ ቮልት ትራንስሚሽን ይገናኛል። እና ከዚህ ውጪ እንግዲህ በሱዳን ቪያ መተማ ሰብስቴሽንም እዚሁ ክልል ላይ ያለው። እንግዲህ በእኛ እይታ except the 400 kV ደብረ ማርቆስ ሱሉልታ, most of the transmission lines which connect the region with other regions are single circuit lines and are lightly loaded. single circuit ናቸው, lightly loaded ናቸው. ይሄ ነው እንግዲህ አንዱ መሰረታዊ ችግር የሚሆነው። single circuit በመሆኑ ምክንያት አማራጭ የለውም, መስመሩ ሲጠፋ ሙሉ ለሙሉ ይጠፋል። redundant transformer በየሰብስቴሽኑ ሊኖር ይገባል ወደሚል የወሰደን ነገር ማለት ነው። ከፕሬዘንቴሽኑ ላይ ሲቀርብ በአጠቃላይ አማራ ክልል ላይ ያሉትን የጀነሬት የተደረጉ ፓወሮችን ሶስት መሰረታዊ ችግር እንዳለባቸው ተጠቅሷል። አንዱ ሲንግል ሰርኪዩት ነው, ሁለተኛው ላይት ሎድድ ነው, ሶስተኛው ሪዴዲኬትድ ነው በሚል ተገልጿል። ይህ ከታወቀ 10 አመት ሙሉ ሳብስቴሽን አስፈልገው ማለት አማራ ክልል 10 አመት ሙሉ አይለማም ማለት ነው? 10 አመት ሙሉ ዩኒቨርሲቲዎች የሚያፈራቸው የአማራ ክልል ወጣቶች በጥቃቅንና አነስተኛ በማኑፋክቸሪንግ ደረጃ ገብተው ወደ ስራ ይገቡም ማለት ነው? ምንድን ነበር እይታው የሚለው ሁለተኛ ጥያቄን እንዳነሳ ነው ያደረገኝ። እንጅባራ ከተማ አስተዳደር ላይ አንድ ብርቅዬ ኢንዱስትሪ ተከፍታ ስንዴ በቅሎ ነው የወጣው። ስንዴ በቅሎ ማጋነን አይደለም, ፕራክቲካሊ ያየነውን ነው ማነሳው። ይሄ ባለበት ሁኔታ እንዴት ነው ባላብቱን ወደ እምንፈልገው ኢንዱስትሪ ውስጥ ልናሰማራ ምን ይችላል? ቻግኒ ላይ ይወስደን የጥጥ ማዳመጫው ኦፌንዶ ሆነ ያለ ነው በከፍተኛ ሁኔታ ኪሳራ ውስጥ እየሆኑ እየከሰሩ ባላብት መፍጠር አይቻልም። በዚህ ክልል ላይ እየከሰረ የሚሰራ ባላብት እንዴት ነው ሊቆይልን የሚችለው? ሌላው ሲቀርና በዚህ ውስጥ ላይ ቆርጠው የገቡት እንኳን ይሄንን ማሳካት ያልቻሉበት ሁኔታ ነው ያለው። አሁንም ያዊ በየረሰብ አስተዳደር ህዝብ, የምራብ ጎጃም ህዝብ, ምራብ አማራ ህዝብ እንዲያለቅስ ነው ድሉን እየፈቀድንለት ያለ ነው። ስለዚህ እዚህ አካባቢ ላይ ያለው ነገር እኔ በደንብ ታይቶ ተወስዶ ባላብቶቹ የሚያለቅሱበት ልቅሶ መቆም መቻል አለበት የሚል ነገር አለኝ። እዚህ ላይ እኔ የምናገረው ፍትሃዊ በሆነ መንገድ እንጠቀም ነው። አሁን ፍትሃዊ አይደለም, ዲስትሪቢዩሽን ፍትሃዊ አይደለም። ፍትሃዊ ማድረግ መቻል አለባቸው ከላይ ያሉ አካላት። ስለዚህ የሌለን አምጡ አይደለም, ያለውን ፍትሃዊ በሆነ በትክክለኛ መንገድ እንጠቀም, ህብረተሰቡ ይጠቀም, ይህንን ማረጋገጥ መቻል አለባቸው የሚል ነገር ስላለኝ ነው። ለምሳሌ ደሴ 8 አካባቢዎች እስከዛሬ ውሃ ሲያገኙ የነበሩ አካባቢዎች ውሃ በመብራት መቆራረጥና በኃይል ጥረት ምክንያት የሚያገኙበት ሁኔታ አይደለም ያለው። አገልግሎት ሰጪ ሆቴሎች, ድርጅቶች ኦልሞስት ስራና ቁም ፈቃድን መልስ ይያሉ ነው። ከዛው እጪ ከ27000 በላይ ወጣቶች, የሥራ ድል ፈላጊ ወጣቶች በርካታ ሸዶች ተገንብተው ሸዶቹን አስገብተን ማሰራት የምንችልበት ፓወር በመጥፋቱ ምክንያት ባዷቸውን ተዘግተዋል። መጀመሪያ በርገትና ትራንስፎርሜሽን እቅድ በጥንቃቄ አገራዊና ክልላዊ በሆነ መንገድ, ቅድም እንደተባለው ፍትሃዊ በሆነ መንገድ ጭምር መታቀድና በቅዱ መሰረት በፍጥነት መሰራት ያለበት ነገር ተሰርቷል የሚል እምነት የለኝም። አሁን ቅድም ከቀረበው ፕሬዘንቴሽን አንጻር ሳይው አብዛኞቹ ኢንቴንሽኖች ናቸው። የእንጅባራ ዩኒቨርሲቲ ፕሬዝዳንት ነኝ። በአጋጣሚ እኔ ወደ ደቡብ አካባቢ ነው የሰራሁትና ከረጅም ጊዜ በኋላ ወደዚህ አካባቢ ስመጣ በቻሌንጅ ደረጃ ስራ ለመስራት ስመጣ በቻሌንጅ ደረጃ አንዱ ማነቆ ሆኖ ያየሁት የመብራት ጉዳይ ነው። መብራት እንጅባራ እኔ አለ ለማለት በጣም ይከብደኛል። የሞት ቀጠሮ ነው በጥቅምት 15/2010 1500 ተማሪዎችን እንቀበላለን። ይሄ የሞት ቀጠሮ ነው። ይሄ በሆነበት ሁኔታ የመብራት ዝግጅት
በተለይ የአዳዲስ ዩኒቨርሲቲዎች በምን ደረጃ ነው ያለው የሚለው ነገር ያሳስበኛል። በእኛ ክልል ላይ አሁን ሆልቲካልቸር ላይ ፕራክቲካል እየሰሩ ያሉ አራት ካምፓኒዎች ናቸው። ኤክስፖርት ላይ ተሰማርቶ ያለው ቆጋ ሳልጨምር ማለት ነው። እነዚህ ምን ችግር ገጠማቸው? ባለፈው አራት ወር ብቻ ጣና ፍሎራን ወስጄ ሳየው በመብራት የለም ማለት አይደለም ምን የምለው መብራት የለም ሳይሆን መብራት ጉዳት እያደረሰ ነው። ባለበት ጊዜም ኃይሉ ያሉን ማሽኖች ሊያንቀሳቀስ የማይችል ነው። በየደቂቃው የሚዋጅቅ ነው። ይሄ በመሆኑ በዓለም ገበያ እንዳንወዳደር እያደረገን ነው። ባለፉት አራት ወራት በመብራት ኬዝ ብቻ እየጠፋ እየለማ ኮል የአበባውን ኮልድ ቼን መጠበቅ አቅቶን ከ4.5 ሚሊየን የአበባ ዘንግ እዚሁ ጥለናል። ይሄ በገንዘብ ሲተመን የመሸጫ ዋጋው በአብሬጅ እንኳን ቢታይ በ17 ዩሮ ሳንቲም ቢሸጥ ከ630 ሺህ ዩሮ በላይ አንድ ካምፓኒ አጥቷል። ይሄ ማለት በአገሪቱ ላይ ያለውን ሃርድ ከረንሲ ችግር በመፍታት ሚናውን ይጫወት ነበር። እንዴት ብሎ ነው አማራ ክልል ላይ ኢንቨስትመንት የሚታሰበው? እንዴት ብሎ ነው አማራ ክልል ላይ የወጣቶች ችግር የሚፈታው? እስከ 2018 እየከሰርክ ቀጥል እኮ ነው የሚለኛው። እስከ 2018 በአራት ወር ውስጥ 10 ሚሊዮን እየከሰረ የሚሰራ ነጋዴ የለም። በዚህ አይነት ሁኔታ የገባችሁትም ውጡ፣ ያልገባችሁትም እንዳትመጡ የሚል መልእክት ያለው ነው የሚመስለኝ። እና ፕላኑ ከሾርት ታይም አንጻር ምን ምን ነው እየታሰበ ያለ? በአጭር ጊዜ በአንድ ወር ውስጥ በሁለት ወር ውስጥ ምንድን ነው የምናየው ለውጥ? ለመሆኑ ክልሉ ማግኘት የሚገባውን የኃይል መጠን አግኝቷል? በሀገሪቱ ፕሮዲውስ ከሚደረገው የፍታዊነትም ጥያቄ አለው። ቤዚካሊ ይሄ ካልሆነ ኢኮኖሚካሊ እየተጨማደደ መጨረሻ ላይ ፍራስትሬትድ የሆነ በቃ የተስፋ የቆረጠ ነገን ማለም የማይችል ህዝብ ነው የሚኖረው። ያ ደግሞ ምን ሊያመጣ እንደሚችል ማንኛውም ሰው በትክክለኛ መንገድ የሚገነዘበው ይመስለኛል። ሰዎችን ወደ ሌላ አቅጣጫ እኮ የሚመራቸው ተስፋ ያደረጉት ነገር ሲታገድና ያቀዱት ግብ መሳካት ሳይችል ሲቀር ነው። ዳቦ ሽጬ፣ እንጀራ ሽጬ፣ ይችን ቆሎ ሽጬ በላለሁ የሚል ሰው መብራት ማያገኝ ከሆነ ያችኑ የተበደራትንም ወደ እየጠቀለለ ወደ ጉድጓድ የሚጥላ ከሆነ ምንድን ነው የሚመጣው ነገር? ፖለቲካል ኢምፕሊኬሽኑ፣ ኢኮኖሚክ ኢምፕሊኬሽኑ አይደለም ከክልሉ ወደ አገሪቱ ሊሄድ የሚችለውስ ነገር ምንድን ነው? ታስቦበታል? ተርም የሆኑ እቅዶችን አቅዶ መሄድ የማይቻልባቸው ነገሮች ካሉ እርግጠኛ ሆኜ የምናገረው ዘ ፊውቸር ኢዝ ግሉሚ፣ ጥሩ ነገር የሚታይ አይመስለኝም። ከዚህ ጋር ተያይዞ ማታ 2 ሰዓት ይጠፋል፣ ጠዋት 4 ሰዓት 5 ሰዓት ይበራል፣ ለማሞቂያ 7 ሰዓት 9 ሰዓት ይጨርስብናል፣ ማታ ተመልሶ ይጠፋል። ማሽኖቹን ዳያዎቹን ለመፍታት 2 ቀን 3 ቀን ይጨርሳል፣ ይቃጠላል እዛው ውስጥ። እኔ 235 ሰራተኛ ነው ያስኩትኝ። ደሞዝ አሁን ለመክፈል በየወሩ በጣም ተሳቅቄያለሁ። እንደውም ተመልሼ ወደ ሲቪል ሰርቫንቱ መስሪያ ቤት ብገባ እያማተርኩኝ ነው። እና የችግሩን ጉዳይ በደንብ ብታዩት እንግዲህ በደብረ ታቦር ከተማ የመጀመሪያዋ ፋብሪካ ናት እቺ፣ አነስተኛ ፋብሪካ ማለት ነው። የኛ ፋብሪካ የማምረት አቅሙ በቀን 420 ኩንታል፣ በወር ውስጥ 12600 ኩንታል ነው ማምረት የነበረበት። በፓወሩ መውረድ የተነሳ ወደ 6000 ኩንታል ወረደ። በየቀኑ በሚጠፋው በየቀኑ መብራት በመቆራረጥ መብራት በመጥፋት በዛ የተነሳ ደግሞ ከ6000 ወደ 3000 ምናምን ኩንታል ወረደ። አሁን በወር ውስጥ ወደ 3000 ምናምን ኩንታል ነው እንትን የምንሸፍነው ማለት ነው። የሚመጣው ስንዴ 6240 ኩንታል ነው ለዞኑ የተፈቀደልን። ይሄ ስንዴ ሳይፈጭ ሳይሸጥ እንደገና የሚቀጥለው ወር ፕሮግራም ይደርሳል። ይሄን ደግሞ ማቋረጥ አይቻልም ይላል ደግሞ እህል ንግድ ድርጅት። ማሽኑ መጀመሪያ ላይ የመጣውን ጥሬ እቃ ለማሳየት ነው። ይሄንን የሚመስል ጥሬ እቃ ከውጭ ይመጣል። ከመጣ በኋላ ማሽኑ ውስጥ ገብቶ ለሰባት ሰዓትና ለስድስት ሰዓት ያህል ለመቅለጥ በቂ ፓወር ማግኘት መቻል አለበት።
ያንን ካገኘ በኋላ ሲቀልጥ ነው ውሃውን የምንሰራበትን ጠርሙስ በተለያየ መጠን የምንሰራበት። ይሄንን እያደረግን ይያለ ለሰባት ሰዓት ያህል ሲቀልጥ የቆየው ውሃ እንትን ማቴሪያል መብራት በሚጠፋበት ጊዜ የዚህ አይነት ወደዚህ አይነት ይቀየራል። ይሄ ለምንም የሚሆን ነገር አይደለም። ቀድም አሳይቻችኋለሁ ጥሬቀው ነጭ ነው። ከቀለጠ በኋላ ነው ወደዚህ የሚመጣው። ይሄ መጨረሻ ላይ ወደ ፈሳሽነት ከመቀየሩ በፊት ለመቀየር የተዘጋጀው ነው። ይሄ ለምንም ዳግም ተመልሶ ለምንም አይሆንም። ከቀለጠ በኋላ ፕሪፎ ይሄንን ለመስራት የምንጠቀምበት ፈሳሽ ወደ ፈሳሽነት ሲቀየር መብራት ሲጠፋ እንደዚህ አይነት ነው ሆኖ የሚወጣው። ይሄ ነው በቃ በቀጥታ። ይሄም የሚወጣው በመርቴሎ ተቀጥቅጦ ነው። ዝም ብሎ በቀላሉ እንኳን ፈሶ አይወጣም። ስለዚህ ከጥሬቀው መክሰር ይሄ ለምንም አይሆንም። ለምንም ገቢዎች እንኳን ይሄንን በእንትን አይዝልን በኪሳራ እንኳን አይዝልን። እውነቱን ለመናገር በኪሳራ እንኳን ቢመዘገብ ኖሮ ምናልባት ፋብሪካው ትንሽ ነገር ያገኝ ነበር ማለት ነው። ይሄም እንደተመረተ ተደርጎ ነው በገባው ቶን ልክ እያንዳንዷ ግራም እያንዳንዷ ቦትል መጠን ወደ ምን ያህል ግራም ተቀይራ ይሄን ያህል ምርት ተመርቷል ተብሎ ነው የሀገር ውስጥ ገቢ እንትን የሚጣልበት። በጣም የሚያሳዝን ደረጃ ላይ ነው የደረሰው። ለሰራተኛ ደሞዝ ከመክፈል ውጪ ምንም እያገኘ ነገር አይደለም ያለው። ከቀን ወደ ቀን ከቀን ወደ ቀን የተሻለ ነገር ይመጣል እየተባለ እንኳን ሊመጣ እንደውም እየባሰው ነው የመጣ። በሶስት ሳምንት ውስጥ ሶስት ፓምፕ ነው የተቃጠለብን። አንደኛውም በ680 ሺ ብር ገዛንና ከሃውስ ኮድ በ37 ሰከንድ ማነው ደቂቃ ተቃጠለ። ከሁሉ የሚያስቸግረው ደግሞ የተቃጠለው በኤልፓ ችግር ነውና ባካችሁ ዩት ሲባሉ ጦርነቱ በእኛ አይደለም። እኔ ኩበት አላጨስኩበት ወይ ከሰላ አላርገበገብኩበት። የብዙ ነገሮች ሊያቃጥሉት እንደሚችሉ ይገባኛል። ግን ሬትድ የሆነው የዛን ጊዜ እዛው የነበሩት ሰዎች በፎቶ አንስተው እያዩ በኋላ ለትምምን ደርሰናል። ያ ሆኖ ከባድ ችግር ነው ያለው። በሶስት ሳምንት ውስጥ ሶስት ፓምፕ ጠቅላላ፣ እኛ አራት ፓምፕ፣ የስቴዲየሙ አንድ ፓምፕ፣ የከተማው ሁለት ፓምፕ፣ ሰባት ፓምፕ ነው የተቃጠለው ዘንድሮ ወልዳያ ላይ ብቻ። የቆቦ ጌራና የመስኖን ብንጨምረው ደግሞ የት የሌለ ነው የፓምፑ ብታ። ይህም ብትደምሩት ምን ያህል ሚሊዮን ብር እየፈሰሰ እንደሆነ የገንዘቡ አመድ እየሆነ እንደሆነ ማየት የሚቻል ይመስለኛል። ከገንዘብም አንጻር የዋጋ ግመታን ችግር ብናይ ይህን ያህል ብር እንድትከፍሉ እናሳስባለን ይላል። ለምንድን ነው የምከፍለው? የአንዱ አይተም ዋጋ ስንት ነው? ምን ያህል እንጨት በዝርዝር የሚመጣ አይደለም። ለምንድን ነው ያንን የምከፍለው? እኔ እንዳስተዳዳሪ ያንን የምከፍልበትን ምክንያት ላውቅ ይገባኛል። ግልጽ አይደለም። ለ26 ከተሞች አንድ ባለሙያ አይደለም። እናንተ እዚህ ሪጅን ላይ ያለውን አደረጃጀት አይደለም። አንድ ባለሙያ ለመቅጠር ይሄ መስመር ሰራተኛ ለመቅጠር ፌዴራል ካልቀጠረ ፓወር የለውም። ታች ላይ ያለው አካል እኔ ባገላበጠው ምን ያደርገኝልኛል? እዛ ዲስትሪክት ያለችዋን ኃላፊ ባነሳት በጥላት ፓወር የላት። ፓወሩ ሴንትራላይዝድ የሆነ ነው የዚህ ተቋም። በምንፈጥረው መድረክ ላይ ሁሉ ምን እየተባለ እየተነገረ እንዳለ የምሰሙት ነው። መንግስት ይመራዋል ወይ ይህን ተቋም እየተባለ ነው ያለው። በአመለካከት መንግስት የማይመራው አድርጎ ህብረተሰቡ ታች ላይ ማንሳት ጀምሯል። መብራት ኃይልን እየመራችሁት አይደለም እየተባለ ነው ያለ ነው። በጣም ብዙ ኤሌክትሪካል ኢንጂነርስ እናወጣለን ከዩኒቨርሲቲዎቹ። ምናልባት ስኪል ላክ ላይ ያደርጉ ይችላሉ። ለምን ከተወሰኑ ዩኒቨርሲቲዎች ጋር ወይም የራሱን እልክ እንደ ቴሌ የራሱን ማሰልጠኛ ተቋም ገንብቶ ሃንድሶን የሆኑ ነገሮችን እየሰጠ መሙላት አይችልም? ለምንድን ነው ኤልፓን እንግዲህ ውሃ ከጠማው ማን ሊያጠጣው ነው? መዋቅሩ በራሱ ችግር አለበት። ይህ ባለሙያውንም ማስተሳሰብ በመቀየር ከላይ ካለው ጀምሮ ችግር አለበት። ሴንትራላይዝ የሆነው ለክልሎ ወደ ክልሎቹ ዲሴንትራላይዝ መሆን አለበት። እዛ ተከማችቶ ነው የተቸገር ነው ወይ በደንብ አይገመገም? እዛ መከባበር ነው ያለው ከእውነት ለመነጋገር። ስለዚህ በደንብ መታየት አለበት። ከግብዓት አቅርቦት ጋር ያሉ ችግሮች እንደኛ ዞን
ቀድም በቀረበው ቶን ሳይሆን በከፍተኛ ሁኔታ ትራንስፎርመር ጥያቄው ሰፊ ነው። የቆጣሪ ጥያቄው ሰፊ ነው። ይሄ በሁሉም ከተሞች አሁን መንግስት የከተሞችን የማህበራዊ ችግር ከመፍታት አቋያ የቤት ስራ ማህበራት ተደራጅተው አንድ ከተማ ያህል ነው እየለማ ያለው አሁን ባለው ልማት የልማት እንቅስቃሴ ውስጥ። ግን የህብረተሰቡ አሁን የማህበራት ተጠቃሚ አይደለም። በአንድ ጎኑ የማህበራዊ ችግሩን ፈታን፣ የቤት ችግሩን ፈታን አለ። በሌላ መንገድ ደግሞ ውሃ አያገኝም፣ መብራት የለውም። ሰፊ የሆነ እንትን ያለው ውሃውም ከመብራት ጋር የተያያዘ በመሆኑ ነው ውሃ የለውም ብዬ እያነሳው ያለሁት። የቀረበውንም ትራንስፎርመር ከተማ አስተዳደሮች ገዝተው ያዘጋጁትን እንኳን ትራንስፎርመር ጥቅም ላይ መዋል ያልተቻለበት ሁኔታ ነው ያለ። እንጅባራ ላይ አንድ ዓመት አስቆጥሯል ሁለት ትራንስፎርመር ተገዝቶ ከተማ አስተዳደሩ ካስቀመጠ፣ ግን ስራ ላይ መዋል አልቻለም። 11,000 ተማሪ ይዤ እኔ በምንድን ነው ጋግር የምሰጠው? በምንድን ነው ተማሪን ውሃ ማጠጣው? በምንድን ነው ተማሪን እንዲያጠናም ላደርግ የምችለው? ደግሞ ሆን ብሎ መብራቱ በጣም የሚብስበት የፈተና ሰሞን ላይ ጫጫታ። አንዱ ችግር የነበረው የፖል ነው። ፖል ለምንድን ነው እኛ ክልል ውስጥ መመረት የማይችለው? በብዛት አሁን በእጃችን ላይ ያለውን እኮ ነው መስራት እያቃተን ያለ። እኔ አሁን ምንድን ነው ችግሩ አልገባኝም። ፖሎች ለመቀየር ምንድን ነው ያለው ችግር ማምረት ላይ? ፖሉም እንዳለው ቁሞ ነው ያለው። አሁን እንዲያውም ፖሉም መሬቱ ታከተውና ፖሉ ራሱ እየወደቀ ነው ያለው። ኮንክሪት ፖሉ ባለቤት የለውም ወይ እሚለው አስተሳሰብ እየመጣ ያለው እዚህ ጋር ነው። ስለዚህ ረጅም ጊዜ ተዘርግተው አገልግሎት የማይሰጡ እንትኖች እየተፈጠሩ ያሉበት ሁኔታ አለ። መልሶ ግንባታ ላይ 6 ተያዙ እኛ ጋር 2 ነው የተከናወኑት 4 የለም። ህዝብ ጋር ቃል ተገብቷል። ደሴ ወልዲያ ኮምቦልቻ ችግር ውስጥ ያለ ነው በሚል ከከንቲባም ከዞን መስተዳድርም የተገለጸው ትክክል ያለንበት ችግር ነው። በዚህ ውስጥ እየሰራን ያለ ነው ስራ አለ፣ ልፋት አለ። ግን የሚያረካ አይደለም፣ እርካታን የፈጠረ አይደለም። አንዳንድ ጊዜ ስሜትም ይጎዳል። እውነት ለመናገር መስመር ይወድቃል። እየተገለጸ ነው 20-30-40 እኛ ቆቦ ጊራና ላይ 300 ምሰሳ በአንድ ቀን ወድቋል። ሶ ኔትወርካችን ያረጀ ነው፣ ሪሃብሊቴት አልተደረገም። ሶ ይህን ኦቨርናይት ሊቀየር የሚችል አይደለም የሚለውን አመራሩ ኦን ማድረግ አለ። ሴክተሩ የሚጠይቀውን ያህል ግብአት በቅንጅት የለንም። አሁን ዘንድሮ የተፈቱ ችግሮች አሉ ከግብአት አንጻር፣ ግን የተበጣጠሰ ነው፣ የተበታተነ ነው፣ የተሻከር ነው ችግር አይደለም። ሶ እሱም ላይ ቀጣይ ስትራቴጂክ የሆነ ሁሉን አቀፍ የሆነ የግብአት አቅርቦት መቅረብ ያስፈልገዋል፣ ይጠይቃል የሚል አስተያየት ነው ያለኝ። ስፔሲፊካሊ ከወልዲያ ዩኒቨርሲቲ ጋር ያጋጠመን ችግር አለ። ትክክል ነው፣ ፓምፖች ፌል አድርገዋል። በአጋጣሚ ምንድን ነው የነበረው ስፔሲፊክ ስለሆነ ነው። የወልዲያ ውሃ ፓምፕ እስከ ሱኑታ የሚሄድ ከ56 በላይ ፓምፖች ሰፕላይ የሚያደርግ ፊደር ነው። ይህ ችግር ስፔሲፊካሊ ያጋጥመን የነበረው እዚህ ፊደር ላይ አልነበረም። ስፔሲፊካሊ አንድ ፓምፕ ላይ ነው፣ ወልዲያና እዛ አካባቢ ማለት ነው። ሶ የኔትወርክ ችግር ቢሆን ደሆል በዛ ሲስተም ውስጥ ያለውን ፊደር ማሚን ፓምፕ አፌክት ያደርግ ነበር የሚል የቴክ አርጊመንት ነበረ። ቲምም ከአንድም ሁለት ጊዜ ልከን ለማየት ተሞክሮ ነበረ። ኤኒሃው በስተመጨረሻ ችግሩን ለመፍታት ችለናል። ና ደሴ ላይ የውሃ ችግር አጋጥሞናል። ትክክል ነው፣ በሼዲንግ ይቋረጣል። ውሃው 24 ሰዓት ካልተገፋ በቀር ለተከታታይ ሰዓታት ሰፕላይ ማድረግ አይችልም። ከሼዲንግ ውጭ ማድረግ አንችልም። አንድም ፊደር ከሼዲንግ ውጭ ስናደርገው ሌሎች ፊደሮችን ወይም ሌሎች አካባቢዎችን ለተደጋጋሚ የኃይል መቆራረጥ ማድረግ የግድ ስለሚሆንብን ሰው እነዚህ ችግሮች እስኪፈቱ በተወሰነ ደረጃ አብረውን የሚቆዩ ናቸው ማለት ነው። እኔ ትኩረት ቢሰጠው ብዬ አሁንም ማንሳት የምፈልገው ደሴ ላይ የመቆራረጡን ችግር ለመፍታት የስምንቱ ፕሮጀክቶች ስራ ተጀምሯል። እሱ ቢጠናቀቅ ከዚህ አንጻር የሚያጋጥመን ችግር የሚፈታ ነው። ከአላማጣ ወልዲያ የተጀመረው
107 ኪሎ ሜትር ደብል ሰርኪዩት መስመር ሜጀር ስራው ተጠናቋል። እሱም بنናጠናቀቅ ወልዳያና ዛካባቢ ያለውን ግዛዮች ችግር ማቃለል እንችላለን። የሪሶርስ ሊሚቴሽን ነው ትንሽ ፔንድ ያደረገው። እሱን የማስቀጠል ስራ ስቲል መስራት ይኖርብናል ማለት ነው። ሌላው ከዚሁ ከሰብስቴሽን አንጻር ኢንደስትሪ ፓርክ 20 ሜጋዋት ጠይቀውናል። 22 ሜጋዋት ግን አሁን ዴፊሲት አለ። መቅደላምባ ዩኒቨርሲቲ 9 ሜጋዋት ለመካነ ሰላም ካምፓስ፣ 8 ሜጋዋት ለቱላውላያ ካምፓስ፣ በድምሩ 17 ሜጋዋት ጠይቀውናል። ይሄም ኮምቦልቻ 2 ላይ የሚጫኑ ኮምቦልቻ ላይ ያሉ ኢንደስትሪዎች ስራቸው ተጠናቆ ኃይል ያልሰጠናቸዋሉ። እነዚህ ቢገቡ ከ8 እስከ 9 ሜጋዋት እስከ 10 ሜጋዋት የሚደርሱ ናቸው በግለሰብ ደረጃ የተሰሩት። ሰው እነዚህ ማስተናገድ አልቻልንም እያልን ነው በተደጋጋሚ። የችግር ካልተፈታ ቅድም ሲባል እንደነበረው እንቸገራለን። መቆራረጥ ፕላስ ሼዲንግ ማለት ነው። አንዲት ፊደር ወደ ኮሶቨር ቻግኒና አዮርሻልማት እንዲሁም ወደ ቲሊሊ አቅጣጫም ትሄዳለችና ከ86 በላይ ቀበሌ ስለጫነባት እና ሁለት የወረዳ ከተማም ታገለግላለች። አልፎዛ አዮርሻልማት አካባቢ አንድ ትልቅ የመንግስት እርሻ አለ። ከዛም ትልቅ ኃይል ተጠይቆ ከ89 ኪሎ ሜትር በኋላ ተሰጥቶት ቀሪ አልፎ ሁዲት ምትባል ከተማ ምሰሶን ከተከልነ በኋላ ገመዱን መዘርጋት አልቻለም። ምክንያቱም ያ ኃይል ካልተፈታ ከዛ በኋላ መቀጠል ስለማንችል ማለት ነው። ስለዚህ ኮሶቨር ላይ እንደተባለው ሳብስቴሽን ካልተሰራ እነዚህ ከዛ በኋላ ያሉ ቀበሌዎች ከዚህ በኋላ አክሰስ ማግኘት አይችሉም። ይህም እግረ መንገዱ እንዲታወቅ ነው። ዚገን በተመለከተም እንደዚሁ እኛ ኢንሱሌተሩን ቀይረን ወደ አገልግሎት ለማስገባት ተሞክሮ ነበር። ነገር ግን የፓዊ ሳብስቴሽን ባንድ ፊደር ወደ 160 ኪሎ ሜትር ለብቻ ተደርቦ ደግሞ እንደገና 106 ኪሎ ሜትር ስለሚሄድ አሁንም ቢሆን ያው ችግሩ እንዳለ ነው። ተጨማሪ አሁንም ዛጋ የኃይልም ጥራቱን ተደምሮ መፍቴ እንደሚያስፈልገው ነው። ግን ነገር ግን በእኛ በኩል ግን የኢንሱሌተር ቀየራው የተደረገ ቢሆንም ተገቢውን አገልግሎት ግን ያገኘ እንዳልሆነ ያው እኛ ምን እንቀበለዋለን። አራት የወረዳ ከተሞች የተባለው ትክክል ነው። ሳህላ፣ በየዳ፣ ጠለምትና ቀራቀር የወረዳ ከተሞች እንደዚሁ መብራት አላገኙም። በዚህ አመት ግን እንደንቅስቀሳ የሞክረን የመጀመሪያው እርምጃ የወሰድነው ሳህላ ነው። በዚህ አመት አዲስ በጀቶችን አዲስ እቅዶችን አቅደን በተለይ ሰሜን ምስራቅ ላይም እዚህ ሰሜን ምራ ላይም የወዳደቁ እንጨቶችን ለመቀየር ወደ ኮንክሪት ያቀርነ ቢሆንም አሁንም በዚህ አመት የተፈቀደው ከጠየቅነው አንድ ሶስተኛ በጀት ነው እና ይሄ ምናልባት የሚታይበት መንገድ ቢኖር እግረ መንገዱ ምላሽ እንዲሰጥ ለማለት ነው። ከአደረጃጀት አንጻር የሚነሱ መሰረታዊ ጥያቄዎች ትክክልም የሚሆኑት አንደኛ ከፌደራሊዝም መርህ ጋር በተያያዘ ክልሉ እንደ ክልል በክልሉ ስር ያሉትን ማንኛውንም ወረዳዎች ቅድም ሲጠቀሱ እንደነበሩት ኤሌክትሪክ ያገኙ 165 ወረዳዎች በሙሉ ስላሉበት ስታተስ የሚያውቅበት አንድ ተጠሪ አካል ሊኖር ይገባል የሚለው መሰረታዊ ጥያቄ ነው። ዲናይ መደረግ የሌለበት እስካሁን ድረስ ይሄን ልናደርግ አልቻልንም። በሶስት ሪጅኖች እንደውም ሴንትራል ሪጅንም የተወሰኑ ወረዳዎች ያሉት በአራት ሪጅኖች ተበጣጥሶ ያለ ነው። አጠቃላይ የክልሉ አመራርም ሁሉን መረጃ ለማግኘት አንድ ፖይንት ኦፍ ኮንታክት የለውም። ይሄ ግልጽ ነው። ከተደራሽነት አንጻርም 165 ወረዳዎች አሉ። ነገር ግን የዲስትሪክቶቻችን ብዛት አሁን ባለው ተጨባጭ ሁኔታ ከ67 ብዙ አይዘልም። ያ ማለት ከ40% በላይ ወረዳዎች ዲስትሪክት የላቸውም። ከተጠያቂነትና ከኢምፓወርመንት አንጻርም ከዚህ በፊት በነበረው ሁኔታ እያንዳንዱ የኢትዮጵያ ኤሌክትሪክ አገልግሎት ሰራተኛ የፌዴራል ተቋም ነው በሚል አለመታዘዝ የሚሉ ነገሮች ጭምር እየተጠቀሱ በአብዛኛው ለአካባቢው አመራርም ለህብረተሰቡም ተጠያቂ ያልሆነ አምባገነናዊ የሆነ ስርዓት የሚመራ የሚል ነበር መገለጫው የነበረው እና በሂደት እነዚህ ነገሮች እየተቀረፉ መጥተዋል። ከሪጅን ሪጅን የሚለያያሉ ባይዘው ሰሜን ምስራቅና ሰሜን ምዕራብ ሪጅንን አንድ አርገንም አንወስድም። አንዳንዴ ብዙ ለውጦች አሉ። ከሪጅን ሪጅን ያሉ ለውጦችም ስላሉ ከኢምፓወርመንት አንጻርም ሴንትራላይዝ ተደርጎ ነበረ። ብዙ ነገሮች ሴንትራላይዝድ ሆኖ ስለነበረ አብዛኛው ነገር ምክንያታዊ ሆነውም ምክንያታዊ ያልሆነውም ወደ ላይ በመግፋት መደበቂያም ሆኖ ነበር አንዱ አደረጃጀት ችግር። ስለዚህ ከዚህም አንጻር የተነሳው ጥያቄ እንደ ጋፕ የምንቀበለው ነው።
ስር ነቀል የሆነ ዘላቂ መፍትሄ ለመስጠት የመጨረሻውን መዋቅር እያጠናቀቀ ነው ያለው። ይሄ መፍትሄ ምንድን ነው? አንደኛ ሁሉም በክልሉ ስር ያሉ ወረዳዎች በሙሉ በክልሉ በአንድ ሪጅን ተጠሪነት ሁሉንም ነገር በአንድ ፖይንት ኦፍ ኮንታክት መልስ እንዲያገኙ የሚያስችል አደረጃጀት መቅረጽ ነው። በአማራ ክልል የዲስትሪክቶችን ብዛት 108 ለማድረስ ነው እንፈልገው። ይሄም ደግሞ ሽፋኑን ወደ 65% ያሳድገዋል። አሁን ያለን ሰራተኛ በክልሉ ከ1177 አይበልጥም። ይሄ ማለት ደግሞ ከምናስበው ከ54% በላይ ስታፋችንን አልሞላን። በዚህ ተቋም ፕሪቬንቲቭ ሜንቴናንስ የሚባል ስራ ከቆመ ጊዜ የለው። ሁሌ መስመሮች ሲወድቁ ነው የሚጠገኑት። ወድቀውም አይደለም ቶሎ አንደርስም፣ ወድቀውም ሳምንት ሆኖ ተጩ ሆኖ የሚጠገኑ። ነገር ግን አሁን ባለን በአዲሱ አደረጃጀታችን በአማራ ክልል ልጠቅሳቸው ይችላሉ ቦታዎችን፣ በሰሜን ምዕራብ በባህር ዳር፣ በደብረ ማርቆስ፣ በደብረ ታቦር፣ ፍኖተ ሰላም፣ ጎንደር፣ ኮሶበር እና ሞጣ ላይ፣ በምስራቅ በደብረ ብርሃን፣ በሰሜን ሸዋ በአቅስታ፣ በሰሜን ምስራቅ ሪጅን ደግሞ በአቅስታ፣ በደሴ፣ በወልዲያ፣ በሰቆጣና በሸዋ ሮቢት የዲስትሪቢሽን ላይናችን ተለክቶ በኪሎ ሜትር አማካኝ ቦታዎች ተመርጠው አንድ ክሩ በየአመቱ ፕላን ይዞ ወደቀ ተብሎ ተጠርቶ ሳይሆን ፕላን ይዞ መስመሮቹን ኢንስፔክት አድርጎ ማቴሪያል ፕላን አድርጎ የቅድመ መከላከል ጥገና መሰራት አለበት። ይሄ የአደረጃጀት ጋፕ ስለነበረ በዚህ ክልል 13 ቦታዎች ላይ የቅድመ መከላከል ጥገና ቡድን አደራጅተናል። እዚህ ያለው ስቃይ ይገባናል፣ ይሰማናል። እኛ ሳት ላይ ያለነው እኛ ነን በዋነኛነት፣ ላይም እንገመገማለን። ቀድመን ያልሰራናቸው ቀድመን ያልተዘጋጀንባቸው በርካታ ነገሮች አሉ። የዛሬ እና የሁለት የሶስት አመት ችግሮች አይደሉም እነዚህ ነገሮች። ግማሹ የ30 የ40 አመት ችግር ነው ይዘን አሁን ያለ መፍታት ነው እየታገልን ያለ። ከሰብስቴሽን አቅም ጋር የተፈታት አንዳንድ ኢንቨስትመንት፣ ከፍተኛ ኢንቨስትመንት የሚፈልጉ ጊዜ የሚፈልጉ ስራዎች እነሱ ያው በእቅድ ደረጃ ገና የተያዙበት ሁኔታ ያለበት አለ። እንግዲህ እሱን ያው ከኢትዮጵያ ኤሌክትሪክ ኃይል ጋር ያው አንድ ላይ ሆነን በጋራ ነው የምንሰራው። ግብአት አቅርቦት አንዱ ከፍተኛ ቻሌንጃችን ነው። በእርግጥ አንዱን ስናሟላ አንዱ ይጎትላል፣ አንዱን ስናሟላ አንዱ ይጎትላል። አንደኛ ትራንስፎርመር አሁን በሀገር አቅም ነው እንትን እያደረገ ያለው፣ ሌት ተቀን ነው እየተሰራ ያለው። ኤሲ ይሄ ምንድን ነው ሽቦ የሚዘረጋው ሽቦ ሌት ተቀን እየተሰራ ግን ሲመጣ ጠብ አይልም። የውጭ ምንዛሪ ምን ያህል ከባድ አሁን ከውጭ ገዝተን ለማምጣትም የውጭ ምንዛሪ ይፈልጋል። በሀገራዊ አቅም ነው እየተጠቀምን ያለ ነው። በእርግጥ በምንፈልገው ፍጥነት አልደርስልን ብሏል። አንዳንዶቹም በሰብስቴሽን ምክንያት ሞልተዋል፣ በተለያየ ምክንያት ያስቀረናቸዋል። አሁን የሰሜን ምስራቅ ደሴ ኮምቦልቻ አካባቢ 5000 ደንበኛ ከፍሎ ቁጭ አላለ። ምክንያቱም ሰብስቴሽኑ ስለሞላ ማለት ነው። ምንም ልናደርግ አንችልም። አሁን ሰብስቴሽኑ እየተሰራ ነው ያለው። ልክ እሱ እንዳለቀ የኢንዱስትሪ ፓርኩ ብቻ አይደለም ለሌሎቹም እንደዚህ ለደንበኞቹም ያገለግላል ማለት ነው። እንደው ሁሉም ሰው በሚፈልገው መልክ ኃይል አግኝቶ ማየት እንግዲህ እንደ ቪዥን ብለን የምናስቀምጠው ነገር ሁሉ ከዚህ ጋር የተመሰረተ ነው። የረካ ደንበኛን መያዝ ማለት ለአንድ የስራ ኃላፊ ወይም ለአንድ የመስሪያ ቤት ሰራተኛ ትልቅ ሰክሰስ ነው። እኛ ግን እዛ ሁኔታ ውስጥ አይደለም ያለ ነው። ብዙ የተነሱ ነገሮች አሉና እነኚህን ለመፍታት እውነት ለመናገር እኛ እንቅልፍ የለንም። የማመንጨት ችግር የለብንም አሁን እንደ ሴክተር ማለት ነው። ጊቤ ስር ያለ ሌሎችም እንትኖች አሉ። ዝናቡ በዚህ ሁኔታ ከቀጠለ ጥሩ የማመንጨት እንትን አለን። ሚክስ እያረግንም ነው ያለ ነው። ንፋስ አለን፣ ወደ ፀሐይ ኃይል ማመንጫም እየገባን ነው። ብዙ እንትኖች አሉ። ጂኦተርማል አለ፣ ከቆሻሻ የምናመነጭ እንዲህ አይነት እንትኖች አሉን። ከዛ አንጻር ይሄንን የመነጨ ኃይል ግን የሚወስደው ትራንስሚሽን ወይም ማከፋፈያ ጣቢያው አቬለብል መሆን አለበት። ከዛ ቀጥሎ የሚመጣው የስርጭት መስመሩ የዲስትሪቢሽን መስመሩም እንደዚሁ መኖር አለበት እና ከሱ አንጻር ነው እቅዶቻችንን ሁሉ እንትን እያደረግን የመጣ ነው እና አሁን እየሰራን ያለ ነው ይሄ ነው። እዚህ ክልል ውስጥ ወደፊት ደግሞ ይሄን አስበናል የሚል ነው። በፋይናንስ ችግር ምክንያት ታንቆ የነበረው ሁኔታ ተፈታልን አሁን ማለት ነው። አንድ ስትራቴጂ መንግስት እንደ መንግስት ወሰደ። ጠቅላይ ሚኒስትሩ ራሳቸው ጣልቃ ገብተው እንትን ያደረጉት ጉዳይ ነው። ለምን ቶሎ ዛሬውን አንድ ነገር መስራት የማንችልበት ከፋይናንሱ ባሻገር ጊዜ ይፈልጋል ራሱ ማለት ነው። የጨረታ ሂደት አለው፣ የግዢ ሂደት አለው፣ የማምረት ደግሞ አለ፣ ማኒፋክቸሪንግ ፒሪድ አለ። እዚህ ሀገር የሌሉትን ደግሞ ከውጭ ነው የምናመጣው። የማጓጓዝ ሂደት አለ። ብዙ ነገሮች አሉ እና እነኚህ ሁሉ ተደማምረው
ችግሩን እንዲቆይ የሚያረጉት መፍትሄ ሳንሰጥ እንድንቆይ የሚያረገን ነገር አለ። በግልጽ ያቀረብን ያለ ነው ፋክት ነው። ላለፉት 10 እና 9 አመታት አማራ ክልል ላይ አዲስ ሰብስቴሽን አልተገነባ። ፓወር ደግሞ በሀገር ደረጃ በከፍተኛ ሁኔታ እድገት የታየበት ነው ፓወር። እና ያንንም በተመለከተ ትክክል አይደለም የሚል አቋም አለ እንደ ክልል ትክክል አይደለም። ያ በመሆኑ ምክንያት ነው የሁሉ ጫና እየደረሰ ያለው። ምክንያቱም የፓወር ግንባታ እንዳላችሁት ነው። ፋይናንሱም ከፍተኛ ነው። ግንባታውን ባጭር ጊዜ አይገነባም። የዛሬ 5 አመት እና 10 አመት አካባቢ መጀመር የነበረብን ልማት ነው አሁን እያነሳን ያለነው። ስለዚህ አሁን እናልማ የፓወር ልማት ይያልን ያለነው ልማቱን አቆመን ነው በርግጠኝነት። ባለሀብቶቹ ቆመው ነው ሊሆን የሚችለው። ህዝብ ጋራ ተጋጨን ፖለቲካል ሆነ ጉዳዩ። እባካችሁ ህዝቡን በዚህ መንገድ ወዳልሆነ ነገር መምራት መቻል የለብንም እያልን ያለነው በዚህ ረገድ ላይ እየታየ ያለውን ችግር በተመለከተ ነው። የትኛውን ሳብስቴሽን መቼ እንደምትሰሩልን፣ የትኛውን ሳብስቴሽን አፕግሬድ እንደምታደርጉት እኛ የምናውቀው ነገር የለውም። ይሄ በመሆኑ ምክንያት የተጀመሩትን በተባራሪ ወሬ ነው የምንሰማው የታቀዱትን በተመለከተ እንጂ እኛ እናንተ ቅር ሰጣችሁን በዛ መሰረት አይደለም ይዘን እንትን እናደርጋችሁ በወሬ ነው የምንሰማችሁ። ለምሳሌ ሻወራ ተይዞ ነበር፣ በኋላ ደግሞ ተቋረጠ የተባሉት እንደ ዳንግላ ምናምን በወሬ ነው የሰማናቸው መያዛቸውንም መቋረጣቸውንም። ለኢንቨስትመንት ጥናት ለሳብስቴሽን ይህንን እናጠናለን የምንለውን ነገር በተመለከተ ቴክኒካል ያለው ቴክኒካል ሰዎች የተቀመጣችሁበት ምክንያት ቴክኒካል ስለሆነ ነገር ግን ማህበራዊም አለው ኢኮኖሚያዊም ጉዳይም አለው። ክልሉ አያገባውም ሊባል አይችልም። ስለዚህ እዛ አካባቢ ላይ እዚህ ቦታ ላይ ሊሰራ ይገባዋል በሚለው ላይ ክልሉም ጭምር ሊወስን ይችላል። ይሄ ግልጽ አይደለም። ስለ ዲሞክራሲ እየተነጋገርን ስለ ህዝብ የልማት ባለቤትነት እየተነጋገርን ባለንበት ሀገር ላይ ይህንን በተመለከተ ክልሉ አያውቅ፣ የክልሉ መንግስትና ህዝብ አያውቅ። እና የመጀመሪያው እንዲስተካከል የምንፈልገው የትኛው ሳብስቴሽን መቼ ተጀምሮ መቼ ያልቃል የሚለውን በዚህ መርሃ ግብር እቅድኛ በእጃችን የለን የምናውቀው ነገር የለን። ስለዚህ አንዱ መስተካከል መቻል ያለበት እዚህኛው ጋር የተያያዘው ነው። ሁለተኛው እነዚህ ይጀመራሉ ተብለው በየመድረኩ ተነግረውን ለህዝብም ጭምር ተነግረው በይፋ አሁን ደግሞ ስለ መሰራታቸውም ማረጋገጫ ያልተሰጠባቸው በተመለከተ እዚህ አካባቢ ላይ አንዱ መታየትና መፈታት ያለበት ነው የሚመስለኝ። እስካሁን ይሰራሉ ተብለው እንትን ከተደረጉት ውስጥ ነደጀን ነጭልጋ ነሻወራ የነወልዳ የነዳንግላ የነቡሬ የነፍኖተሰላ የነኮምቦልቻ እና ሌሎችም ቅድም የተቀሳቸዋቸውን በተመለከተ በይሰራሉ ተብሎ እቅዳቸው የነበሩ ግን በተለያየ ምክንያት እየተጓተቱ ያሉ አንዳንዶቹም ተንተባተው የቀሩ ስለሆኑ እነዚህ አንድ ትኩረት ተሰጥቷቸው መያዝ መቻል ያለባቸው እንደሆነ ነው እኛ እንትን እያደረግን ያለው ተይዘው የነበሩት አትሊስት። ስለዚህ ይህንን መሰረት አድርገን እኛም መስራት ያለብንን ነገር መስራት መቻል አለብን፣ እናንተም መስራት መቻል ያለባችሁን ነገር መስራት መቻል አለባችሁ። ይህንን በሚያደርግ የስራ ክፍል ከሰርተን ለውጥ የሚያመጣ ነገር ማምጣትና ህብረተሰቡን መጥቀም መቻል ያለብን ነው የሚመስለኝ ያለውና እኛ ካሁን በኋላ ባለው እንት ላይ ይስተካከል አላያ ደግሞ ካልተስተካከለ እኛ ለህዝቡና ለመላ ኢትዮጵያ ህዝብ እንዲያውቅልን የሚያደርግ ስራ መስራት አለብን ነው ምንለው።